ይህም ከማይንድ ሴት ጋር ይያዛል። ከማይንድ ሴት ጋር ይያዛል። ማይንድ ሴት ማለት ነው ኤቭሪቲንግ ኢዝ ሃፍ ፉል ብሎ ማሰብ ከጀመረ፣ ፖዚቲቭሊ ማየት ከጀመረ፣ እኔ ያለኝ ቫልዩ ሙሉ አይደለም ያለኝ ሙሉ እንዲሆን ፕሬ ያስፈልገኛል ካለ የሂማርስ ጉዳይ አጀንዳ ነው። ይህን አትቲዩድ ለመፍጠር በርካታ ኤፈርት የተደረገ ነው፣ ውጤቶችም እየታዩ ነው። ግን ጀማሪ ስለሆነ ይህም የሚያድግ ጉዳይ ይሆናል ማለት ነው።